የ3 4 5 6 ቤት ተሰብነን ያለ ነው በእያንዳንዱ ያንን ቤት ዘግተን ወጣን ቤት ተቃጥሏል ቤት በሙሉ ተቃጥሏል በለብስኳ ልብስ ነው የወጣሁት ምንም ያስኩ ነገር የለኝም 5 ልጆች አሉኝ ምን ለብሰው ልብስ እንኳን ያዝን ስንወጣ እነሱ እዛ ላይ ያለው ማህበረሰብ እየበደሉ እየገረፉ እኛ ጋር ካልሆናችሁ ይያሉ በደል እየደረሱ ነው እዛ ያለው ችግር ነው አይቶን የማያውቅ ችግር ነው ያለን እንደለለኝ 500 ሺህ ብር በላይ ነው ንብረት እየወጣሁት በዛ 20432 የሚሆኑ ሰዎች አሉ የተፈናቀሉ እነዚህ ሰዎች ያው በቂ ባይሆንም ድጋፍ እየተደረገላቸው ነው ሁለት አይነት ድጋፍ ተደርጓል ያው የተደረገው ድጋፍ ከህዝብ ቁጥር አንፃር በቂ አይደለም ህዝብ ቁጥር በቃን ቃን እየጨመረ ነው ያለው ሳንፈርስ ሳንበታተን አላማችን አንድ ያርገን ሁላችንም ዙረው ወዲያ ማሰገር ያለ ነው እንጂ ለዘርፍ ነው እንጂ የገባው የጁንታ ኃይል አገሩን ለመዘርፍ ነው እና አገሩን ለያል ማረለም ስለዚህ በጋራ እናጥፋለን ብዬ ወስላለሁ እንደወጣት ሁሉም እንጂው አይደለም እንግስ ብቻ አይደለም ግለሰብ ማረክ ስለሚችል በዚህ ጉዳይ ላይ ድጋፍ ማስተት የሚችል ሰዎች ድጋፍ ሊያርጉ ይገባል የሚል መልእክት አለኝ።